የተከበሩ አቶ ብስራት ማጆሬ የየካ ክፍለ ከተማ ዋና ጉባኤ የተከበራችሁ የምክር ቤት ቋሚ ኮሚቴ አመራሮችና አባላት የተከበራችሁ የክፍለ ከተማና የወረዳ አመራሮች ጥሪ የተደረገላቸው እንግዶች ክቡራትና ክቡራን ከሁሉ አስቀድሜ ዛሬ በድጋሜ በየካ ክፍለ ከተማ ለዚህ ታላቅ የኃላፊነት ቦታ ታጭቼ ስመደብ ከእናንተ ጋር ለመስራትና የክብለ ከተማውን ህዝብ እንዳገለግል እድሉን በማገኘቴ ላቅ ያለ ያለኝ መሆኑን እየገለጽኩ ለተከበረው ምክር ቤት መልእክት እንዳስተላልፍ በመጋበዜ የተሰማኝን ክብር እና ደስታ ታላቅ መሆኑን መግለጽ እወዳለሁ በዚህ ምክር ቤት የተሰጠኝ ኃላፊነት ምንም እንኳን ከባድ ቢሆንም አመራሩና ፈጻሚዎች በሚያደርጓቸው እንቅስቃሴዎች ሁሉ መላው የክፍለ ከተማችን ነዋሪዎች የምክር ቤት አባላት መንግስታዊ ና መንግስታዊ እያልሆኑ ድርጅቶች የንግድ ተቋማትና ክፍለ ችን ብሎም በከተማችን የሚገኙ አካላት ከጎናችን በማሰለፍ በንጹህ እጅና ቅን ልቦና በምክክር ከሰራን ኃላፊነታችን በስኬት እንደምንወጣ እምነቴ ነው በሀገራችንና በከተማችን በፈጣን ምርታዊ ለውጥ በርካታ ማህበራዊ ኢኮኖሚያዊና ፖለቲካዊ ኩነቶች ውጤታ ማስራ ተከናው በዚህም ከጊዜ ወደ ጊዜ እያደገ የመጣው የከተማውን እርገት ደረጃ እና የአገልግሎት አሰጣጥ እንዲሁም የወጣቶችና የሴቶችን ተጠቃሚነት ፍላጎትን ሊመጥን በሚችል መልኩ በጥናት ላይ የተመሰረተ አደረጃጀትና ተቋሞችን የማጠናከር ስራ ተግባራዊ እየተደረገ ይገኛል በክቡር ጠቅላይ ሚኒስትራችን በተቀየሰ አዲስ አሳሰብ በመደመርና በይቅርታ እንሻገር በማለት ወደ ለውጥ ከገባንበት ጊዜ ጀምሮ በርካታ ሀገራዊና ከተማ አቀፍ የልማትና የመልከ ማስተዳደር ስራዎች ተሰርተዋል ከዚህም ባሻገር ስኬታማ ምርጫ በማካሄድ በህዝብ ዘንድ ቅቡልነት ያለው መንግስት መመስረት መቻላችን በሀገራችን ና በከተማችን አረንጓዴ አሸራን መሬት ለማስነካት የሄንበት እርቀት በተለያዩ ምክንያት ችግር ገጥሟቸው የነበሩ ታላላቅ ፕሮጀክቶች ወደ ስራ እንዲገቡ የተደረገ በመሆኑ በሀገራችንም በከተማችንም ዘርፈ ብዙ ውጤቶች ተመዝግበዋል ባሳለፍናቸው የለውጥ ዓመታት በሀገራችንና በከተማችን የተመዘገቡ ስኬቶች በርካታና ስፋት ያላቸው ቢሆኑም ያጋጠሙ ውስጣዊና ውጫዊ ተግዳሮቶች በእጅጉ የተወሳሰቡ ረጅምና እድካሚ ነበሩ ም ጁንታው በሁሉም አቅጣጫ የፈጠረብን እንቅፋት የህዝባችን አናኗር በእጅጉ ያወሳሰበ ከመሆኑም በላይ በሀገራችን ቀጣይነት ላይ የህልውና አደጋ የደቀነብን ቢሆንም ከመሪያችን ጀምሮ በሀገራችን የቁርጥ ቀን ልጆች የተቃጣብንን የህልውና አደጋ በብቃት መመከት ችለናል አለም አቀፍ ነባራ ሁኔታውን ተከትሎ የተፈጠረ የማይክሮ ኢኮኖሚ መዛባት የተፈጥሮ አደጋ ጋር ተያይዞ የተፈጠረ የኑሮ ውድነትና የተረጋጋ የገበያ ሁኔታ አለመፈጠር የህዝባችንን ኑሮ ከእለት ወደ ዕለት አስቸጋሪና ውስብስብ እያደረገ የመጣ በመሆኑ ዘላቂና ጊዜዊ መፍትሄ መስጠት ግድ ይለናል በዚህም የህዝባችን ማህበራዊ ደህንነት ለማረጋገጥ በሀገር አቀፍ ደረጃ ዘላቂ መፍትሄ የሚሰጠው እንደተጠበቀ ሆኖ በጊዜያዊነት እርስ በእርስ የመረዳዳት ባህላችን ከፍ በማድረግ አንዳችን ለሌላችን ያለንን ፈጥኖ ደራሽነት በማረጋገጥ ለኑሮ ውድነቱና ዋና ተጋላጭ የሆኑትን የህብረተሰብ ክፍሎት እዚያዊ ችግሮች እየፈታን በዘላቂነት ከድህነት ለመውጣት የአካባቢያችንን ጸጋ ታሳቢ ያደረጉ የስራ ድል እድሎችን በስፋት በመለየት ለወጣቶችና ለሴቶች ልዩ ትኩረት በመስጠት በፈታዊነት ተጠቃሚ እንዲሆኑ እናደርጋለን ከተማችንን ሰላማዊ ጽዱ ውብና አረንጓዴ ለነዋሪዎቿ የምትመች ለማድረግ ህብረተሰቡን ባሳተፈ መንገድ አስፈላጊውን ሁሉ ለመፈጸም ተግተን እንንቀሳቀሳለን የክፍለ ከተማችን ነዋሪዎች ቀልጣፋ ወቅታዊና ጥራት ያለው አገልግሎት ማገኘት እንዲችሉ አቅም በፈቀደ ምቹ የአገልግሎት ማዕከላት የሚፈጠሩበት አቅጣጫም በመከተል እንፈጽማለን የደረጃው አገልግሎት የሚሰጡ የመንግስት ተቋማት ተቋማዊ አሰራርን ተከትለው ከሌብነት በጸዳ መልኩ ያላርሎ ለነዋሪዎቻችን ክብር የሚመጥን አገልግሎት ለመስጠት የአምራርና የሰራተኛውን ስነምግባር ና የመፈጸም አቅም የሚያሻሽሉ ስልቶችን በመንደፍ ተግባራዊ ለማድረግ ተግተን የምንሰራ ይሆናል የህግ የበላይነትን ለማስከበር በቁርጠኝነትና በተከታታይነት ባለው ጽናት በክፍለ ከተማችን የሚታዩ ህገወጦችን እንዲቀለበሱና ቀጣይነት እንዳይኖራቸው ተክተን የምንሰራ ሲሆን የዜጎችን ሰላምና ደህንነት ለማስጠበቅ የክብለ ከተማችን ህዝባዊ ኃይል በስፋት የሚሳተፍበት ሁኔታ ለመፍጠር የነበሩ አደረጃጀቶችን ውጤታማነት በመፈተሽ ህዝባዊ አደረጃጀቶችን በማጠናከርና ከጸጥታ መዋቅሮ ጋር በማቀናጀት ወደ ተግባር እንዲገቡ ይደረጋል ክብለ ከተማችን ነዋሪዎች የመሰረተ ልማት ከማሳደግ አንጻር የተጀመሩ ፕሮጀክቶች ፈጥኖ እንዲጠናቀቁ በግንባታ ላይ የሚገኙና የሚጠገኑ ፕሮጀክቶች በጥራት ተጠናቀው ለአገልግሎት ዝግጁ እንዲሆኑ ከሚመለከታቸው አካላት ጋር በቅርበት የምንሰራ እና ተገቢውን ክትትል የምናደርግ ይሆናል የሴቶችን ወጣቶችና ህጻናትን እኩል ተሳታፊነትና ተጠቃሚነት የሚያረጋግጥ አካል ጉዳተኞችን እና አረጋውያንና ሌሎች ማህበራዊ አካታሽ ስርዓትን በመዘርጋት ተሳታፊና ተጠቃሚ እንዲሆኑ እናደርጋለን የተከበሩ አፈ ጉባኤ የተከበራቸው የምክር ቤት አባላት ዛሬ ይህ የተከበረ ምክር ቤት የሰጠኝ ታላቅ ኃላፊነት ህብረተሰቡን በቅንነት በታማኝነት በታላቅ ትጋት እንዳገለግል ነው በዚህም እኔም ሆንኩኝ አብረውኝ የሚሰሩ የካቢኔ አባላትና አመራሮች በክፍለ ከተማችን የተጀመሩ መልካም ነገሮችን አጠናክሮ በማስቀጠል የተበላሹትን ለማስተካከል በከፍተኛ ትጋት ትጋትና ቁርጠኝነት የምንንቀሳቀስ ይሆናል ይህንን የምናደርገው ችግሬን ይፈታሉ ብሎ በወከለን ህዝብና መንግስት መካከል ያለውን መስተጋብር መተማመን እንዲጨምር ሌት ከቀን በመስራት የምናረጋግጥ ይሆናል ከአሁን በፊት በተለያየ ኃላፊነት ክፍለ ከተማውን ስታገለገሉ የነበራችሁ አመራሮች እጅግ ፈታኝና የተልኮ መደራረቦች ውስጥ በመሆን ስኬቶች እንዲመዘገቡ ላደረጋችሁት ጥረትና ለተገኙት ውጤቶች ከፍ ያላርናቆት ምክር ቤቱ እንዲሰጥልኝ እጠይቃለሁ የተከበራቸው ምክር ቤት አባላት ክፍለ ከተማችን ከፍ ሲልም ከተማችን ዜጎች አለምንም ስጋት የሚኖርባት የጋራ ቤታችን እንድትሆን ለማድረግ ዋናው ባለቤት የዚህ የተከበረ ምክር ቤት አባላትና መላ ነዋሪው ስለሆነ ኃላፊነታችሁን የማይተካና ጉል በመሆኑ ከመቸውም ጊዜ ተጠናከረና ገንቢ ድጋፋችሁ እንዳይለየን በዚህ አጋጣሚ ጥሬን አቀርባለሁ የተከበራችው በየደረጃው ያላቸው አመራሮች ያለንበት ምዕራፍ እጅግ ወሳኝና የተሟላ ዝግጁነት የሚጠይቅ በመሆኑ ሁሉንም ተልኮዎች በተለወጠ አሳሰብና የተግባር አንድነት በከፍተኛ ትጋትና ቁርጠኝነት እንደምንፈጽም ቅንጣት ያክል አልጠራጠርም በመሆኑም የተጠላብንን ኃላፊነት በጋራ አመራር በመስጠት በብቃት እንድንወጣ ጥሬን አቀርባለሁ የተከበራቸው የክብለ ከተማችን ነዋሪዎች የሃይማኖት አባቶች የሀገር ሽማግሌዎች ወጣቶችና ሴቶች አርሶ አደሮች የመንግስት ሰራተኞች የጸጥታ አካላትና የጸጥታ አካላት አገርን በመገንባት ሂደቱና እንዲሁም ከተጋረጠብን አደጋዎች እንድንወጣ ዋናው እና ቁልፉ ሚና የሚኖረው በእናንተ ውጅ ነው ና ሁለንተናዊ የሆነ ተሳትፎ እንዲታደርጉና እገዛችሁ እንዲያይለየን ጥሬን አስተላልፋለሁ የተከበረው ምክር ቤት አባላት መልእክቴን በጥሞና ስለተከታተለኝ ምስጋና የከፍ ያለ ነው ፈጣሪ ኢትዮጵያና ህዝቦቿን ባርክ ሀገራችንን ሰላም ያደርግልን አመሰግናለሁ